አክብሮት የሰላምታችን በያላችሁበት ይድረስ የተወደዳ ሸገርታ ምስ ቤተሰቦች እንዴት ናችሁ እለተሰኙ ጥር 13 ቀን 2016 ዓ ም ሸግርታይም ዜናዎች እንሆ በሰዓታቸው መጥተዋል እንደተለመደው አበይት ነጥቦቹን አስቀድመና እናስተወቃችሁ ምክትል ጠቅላይና የውጭ ጉዳይ ሚኒስትር ደመቀ መኮንን ብሔራዊ ጥቅማችን ለማስከበር እንተጋለን አሉ የዜናችን ትኩረት ነው የግብፁ ፕሬዚዳንት አብዱልፋትህ አልሲሲ ዲፕሎማሲያዊ መርሆችን በጣጥሰው መጣል ኢትዮጵያ ላይ ቀጥተኛ የብሔራዊ ደህንነት አደጋ መደቀናቸው ይታወሳል ይህ የካይሮ ማስፈራሪያ የተለያዩ ኢትዮጵያ ሹማምንት ምላሽ የሰጡ ሲሆን ከእነዚህ መካከል አንዱ የጠቅላይ ሚኒስትር አብይ አህመድ ማካሪ ያሰሙትን በዜናችን አካተናል የትግራይ ከተሞች በሰልፍ ተጥለቅልቀዋል ከበርካታ ከተሞች የተሰሙትን ቁጣ ዘል መልክቶች በዜናችን እንዳሰሳለን የተባበሩት አረብ ኤምሬስ ለሶማይላንድ ውቅና ልትሰጥ ነው እየተባለ ነው አለም አቀፍ ወደ ኦፕሬተር የሆነ ግዙፉ ዲፒ ወርልድ የበርበራን ውደብ ለማሳደግ ከኢትዮጵያ ጋር ድፍረት የተሞላበትን እርምጃ እንደሚወስድ ማስታወቁንም የምንመለከት ይሆናል እንደተለመደው እያዳመጣችሁን አብራችሁን ቆዩ የዞተር አክብሮቴ ግብዣችን ነው ወደ ቀዳሚ ጉዳያችን አምራቹ ምክትል ጠቅላይና ውጭ ጉዳይ ሚኒስትሩ ደመቀ መኮንን ብሔራዊ ጥቅማችን ለማስከበርን ተጋለን አሉ ምክትል ጠቅላይና ውጭ ጉዳይ ሚኒስትሩ ደመቀ መኮንን የኢትዮጵያን ብሔራዊ ጥቅም ለማስከበርና የተሳሳቱ ትርክቶችን ለማስተካከል የላቀ ዲፕሎማሲያዊ አፈጻጸም እንደሚጠበቅ አሳስቧል ደመቀ በአመታዊ የሚስዮን መሪዎች ስብሰባ ላይ ተገኝተው በወቅታዊ ጉዳዮች ላይ ገለጻ አድርገዋል በገለጻቸውም በተያያዘው የበጀት አመት ብሔራዊ ጥቅማችን ለማስከበር ወዳጅ ለማብዛት ተደናገረውን ለማቅረብ የላቀ ዲፕሎማሲ እንቅስቃሴ ማድረግ ይጠበቅብናል ሲሉ በአጽኖት አስገንዝበዋል ኢትዮጵያ በአብሮነት ዘላቂና የጋራ ልማት እንዲሁም ፍትህ ጠቃሚነት እንዲረጋግጥ ከሁሉም ሀገሮች ጋር ተደጋግፋ እንደምትሰራ ማረጋግጧል። እዚህም ወለቲዮሽ ቀጠናዊ አጉራዊ እንዲሁም ይባለ ብዙ ወገን ዲፕሎማሲ መስኮች ላይ ትኩረት ሰጥቶ መስራት እንደሚገባ አስገንዝቧል። በስዊዘርላንድ ዳቮስ አለም አቀፉ ለማቀፍ የምጣኔ አብት ጉባኤ ሳተፉ የቆዩት ደመቀ ትናንት አዲስ አበባ መግባታቸው ይታወቃል። የግብፁ ፕሬዚዳንት አብዱልፋታ አልሲሲ ዲፕሎማሲ መሮችን በጣት ሰው መጣል ኢትዮጵያ ላይ ቀጥተኛ የብሔራ ደነት አደጋ መደቀናቸው ይታወሳል ለዚህ የካይሮ ማስፈራሪያ የተለያዩ ኢትዮጵያ ሹማምንት ምላሾች እየሰጡ ሲሆን ከነዚህ መካከል አንዱ ጠቅላይ ሚኒስትር አብይ አህመድ አማካሪ ያሰሙት ምላሽ እንመልከት ግብፅ ከኢትዮጵያ ጋር ውዝግብ ውስጥ የገባችው ሶማሊያ ጥያቄ ያቀረበች ከጎኗ ለመቆም ጣልቃ እንደምትገባ ፕሬዚዳንት አብዱልፋት አልሲሲ መናገራቸው ሶማሊላንድ ከኢትዮጵያ ጋር በባህር በረጠ አቅም ዙሪያ የመግባቢያ ስምነት ላይ ከደረሰች በኋላ ሶማሊያም ተቃውሞ ያቀረበች ሲሆን ግብጽ ተደጋጋሚ የሶማሊያን አቋም ደግፋ አስተያየት ሰጥታ ቆይታለች ዛሬ በይፋ ቀጥተኛ ማስፈራሪያ መስቷን ተከትሎ ግን የተለያዩ ኢትዮጵያ ሹማምንት ምላሽ የሰጡ ሲሆን አንዱ ዳንኤል ክብረት ሁኗል ጠቅላይ ሚኒስትር አብይ አህመድ የማህበሪያ ጉዳዮች አማካሪ ዳንኤል ክብረት እንደሚሉት ከሆነ ኢትዮጵያ ሺ ዓመታትን ያሳለፈች ሀገር ናት ስንል ሺ ፈተናዎችን የተሻገረች ሺ ጠላቶችን ያሸነፈች ሺ ባንዳዎችን ያከሸፈች ሺ ወጥመዶችን የሰበረች ሺ እንቅፋቶች የነቀለች ሀገር ናት ማለታችን ይላሉ አክለውም ኢትዮጵያ ሺ ሴራዎች የበጠሰች ሺ ሞቶችን የገደለች ያየች ሀሳቦችን ያሳካች ሺህ ተአምራት ያየች ሺ የበሽታ መቋቋሚያ አቅም ያዳበረች ሀገር ስለመሆኗ እየመሰከረን ነው ሲሉ አክለዋል እናም የሚያስደነግጣት ችግር የሚያስፈራት ጥላት የሚያሸብራት ወሬ የሚያስጨንቃት ማስፈራሪያ የለም ሲሉ ከሰሞኑ እየመጡ ስላሉት ዲፕሎማሲያ የጫናዎች ምላሽ ሰጥተዋል ግብጽ ከኢትዮጵያ ጋር ውዘግብ ከገባች ከገባችው ሶማሊያ ጎን ደምትቆም ስትገልጽ ይህ ለመጀመሪያ ጊዜ ባይሆንም በካይሮ በኩል ኢትዮጵያ ላይ ያነጣጠረ ግልጽ ዛቻ ዘል ጠንካራ ስቴ ሲሰማ ይህ ለመጀመሪያ ጊዜ ነው ባይ ወንዝ ላይ የተገነባም በመጠናቀቅ ላይ ባለ ዳሴ ግድብ ምክንያት ከአዲስ አበባ ጋር የሻከረ ግንኙነት ያላት ካይሮ ከጥቂት ሳምንታት በፊት የመግባቢያ ሰነዱ መፈረሙን ተከትሎ ከሶማሊያ ጎን ለመቆም ያላትን ጠንካራ አቋም ገልጻ ነበር ፕሬዚዳንት አልሲሲ ኡሩለት በሰጡት መግለጫ ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምነት ግዛትን ባይ ላይ መቆጣጠር ሙከራ ብለው ከገለጹ በኋላም ለኢትዮጵያ ላይ መልክት መሬትን ለመቆጣጠር ሞከር ማንም የማይስማማበት ጉዳይ ነው ብለዋል አልሲሲ ሶማሊያ የአረብ ሊግ አባል ሀገር መሆኗን አስታውሰው በሊጎ ቻርተር መሰረት ሶማሊያ ሊገጥማት ከሚችለው የደህንነት ስጋት የመጠበቅ መብት አላት ሲሉም ተናግረዋል የትኛውም ሀገር በሶማሊያ ደህንነት ላይ ስጋት እንዲደቅን ወይም ግዛቷ እንዲጥስ አንፈቅድም በግልጽ የምናገረው ነገር የግብፅ ወንድም አገርን ማንም መዳፈር የለበትም በተለይ ደግሞ ወንድሞቻችን ከጎናቸው እንድንሰለፍ ሲጠይቁም ብለዋል ፕሬዚዳንት አልሲሲ ከዚህ ባለፈ የአረብ ሊግ ዋና ጸሐፊ ከሶማሊያ ፕሬዚዳንት ሐሰን ሼ ማሙድ ጋር በካይሮ ተገናኝቶ ኢትዮጵያን በሚመለከት መምከራቸው ታውቋል ሶማሊላንድ ከኢትዮጵያ ጋር ያደረገችውን ስምነት ተከትሎ የአረብ ሊጉ ዋና ጸሐፊ አህመድ አቡልጌት ለሶማሊያ ያላቸው ድጋፍ የገለ በት ውይይት ነው በግብጽ ካይሮ ማድረጋቸው የተሰማውም። በተጨማሪም ሶማሊያ በሽብርተኝነት ላይ እያደረገች የምትገኘውን ጥረትና አገራዊ ተቋማትና ኢኮኖሚያን ለማጠናከር በሚደረገው ድጋፍ ላይ አረብ ከጎናቸው መሆኑን ቅዳሜ በነበራቸው ምክክር ቃል ገብተውላቸዋል ዜናችን ተቀጠለ ነው ወሌላኛው ጉዳያችን አምራቹ የተባበሩት አረብ ኤምሬስ ለሶማሊላንድ እውቅና ልትሰጥ ነው የተባለ ነው ኢትዮጵያ በጥቅላይ ሚኒስትር አብይ አህመድ ዘመን ከወደ መካከለኛው ምስራቅ ወዳጅ ካደረገቻቸው ሀገራት መካከል አንዷም የተባበሩት አረብ ኤምሬስ ነች ሀገሪቱ በተለያዩ ዘርፎች ከኢትዮጵያ ጋር አብራ እየሰራች ትገኛለች ከሰሞኑ ኢትዮጵያና ሶማሊላንድ የወደ ባጣቀም ስምነት ሲፈራረሙ ከሁለቱም ሀገራት የሚጠበቅ ግዴታ ነበር ከኢትዮጵያና ከሶማሊላንድ የመግባቢያ ስምነት ይዘቶች መካከል ውጥረት የቀሰቀሰው መሰረታዊ ነጥብ ኢትዮጵያ በሶማሊላንድ የባህር ይዞታ ውስጥ ውስጥ በሊዝ የባህርበር እንደምታገኝና ኢትዮጵያ ደግሞ በምትኩ ለሶማሊላንድ ራስ ገዛ አሳረር ውቅና እንደምትሰጥ የሚገልጸው ነው ከዚህ ቀደም የበርበራ ወደ ምን ሲያላማ የነበረው የተባበሩት አረብ ኤምሬትስ ንብረት የሆነው ዲፕ ነው ከሰሞኑ በማህበራዊ ትስር ገጾች የተዘዋወረ የሚገኘው መረጃ እንደሚያሳየው የተባበሩት አረብ ኤምሬትስ ለሶማሊላንድ ውቅና ልትሰጥ እንደሆነ እያሰበች ነው የሚል ነው የውስጥ ምንጮች ነገሩን የሚሉት ዘገባዎቹ የተባበሩት አረብ ኤምሬትስ ና ኢትዮጵያ በሶማሊላንድ ያላቸውን የዲፕሎማሲ ተልኮ ለማጠናከር በጥብቅ እየተወያዩ ይገኛሉ የዚህ ውይይት መጨረሻም ሶማሊላንድ ሉዓላ ሀገር ነች የሚለው መስጠት ሊሆን ይችላል የሚል አንድምታ እንዳለው ነው የዘገቡት ከዚሁ ጉዳይ ጋር በተያዘ አለም አቀፍ ወደብ ኦፕሬተር የሆነው ግዙፉ ዲፒ ወርልድ የበርበራን ወደብ ለማሳደግ ከኢትዮጵያ ጋር ድፍረት የተሞላበትን እርምጃ እንደሚወስድ ማስታወቁን ካፒታል ጋዜጣ ዘግበዋል በዱባይ የሚገኙ የዓለማችን ግዙፍ የኮንቲነር ወደብ ኦፕሬተር የሆነው ዲፒ ወርልድ ከኢትዮጵያ ጋር ያለውን የጋራ ስትራቴጂካዊ አጋርነት የማጠናከር በሶማይላንድ የበርበራ ወደብን በማሳደግ ና የወደፊቱን የዓለም ንግድን ለመቅረጽ በጋራ ሰራለሁ ብለዋል በተባበሩት አረብ ኤምሬትስ የሚገኝ ሁለገብ ሎጂስቲክስ ኩባ የሆነው ዲፒ ወርልድ በካርጎ ሎጂስቲክስ በወደብ ተርሚናል ኦፕሬሽን በባህር አገልግሎት በነፃ በነጻ ንግድ ዞኖች ላይ ትኩረት ማድረግ እየሰራ የሚገኝ የዓለም አቀፍ ወደብ ኦፕሬተር ነው ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር በስዊዘርላንድ በዳቮስ ክሎስቶር ከቀናት በፊት በተካሄደ 54ተኛው የዓለም ኢኮኖሚክ ፎረም አመታዊ ስብሰባ ለጎን ውይይት ያደረጉት የዲፒ ወርልድ ስራ አስፈጻሚ ሊቀመንበር ሱልጣን አህመድ ቢን ሶሌም ውጤታማ ያሉትን ውይይት ተከትሎ ዲፒ ወርልድ ትብብሩን በማጠናከር ደስተኛ ነው በማለት ተናግረዋል ለቀጣናው ትስስር ቁልፍ ምግብ የሆነውን የበርበረ ወደበን ለማሳደግ የጋራ ቁርጠኝነታችን ስንገልጽ በጣም ደስ ብሎናል ያሉት ዋና ስራ አስፈጻሚው ይህ ስትራቴጂካዊ አጋርነት ኢኮኖሚያዊ ትስስርን ከማጠናከር ባለፈ ለዘላቂ እድገት መንገድ የሚከፍት ነው በማለትም አጋርነታቸውን አሳይተዋል ድፍረት የተሞላበት እርምጃ በማለት የገለጸውን አጋርነት በለውጡ ግንባር ቀደም በመሆን ከኢትዮጵያ ጋር ያለውን ጥምረት ወደፊት ጉዞ አመላካሽ ነው ብሎታል ኔሮፒያን አቋጠር 205 በዱባይ ወደቦች ባለስልጣንና በዱባይ ወደቦች ኢንተርናሽናል ውህደት የተቋቋመው ዲፒ ወርልድ 7 ሚሊዮን በማስተናገድ በአመት ወደ ሰባሽ የሚጠጉ መርከቦችን የሚያመጣ ሲሆን ይህ በግምት 1000 የሚሆነ ዓለም አቀፍ የኮንቲነር ትራፊክ በ82 የባህር ና የውስጥ ተርሚናሎች ከ40 በላይ ሀገራት ውስጥ እንደሚገኝ መረጃዎች ይጠቁማሉ የእለቱ ዜናችን እንደቀጠለ ይገኛል ወደ ሌላኛው ጉዳያችን ናምራ የትግራይ ከተሞች በሰላማዊ ሰልፍ ተጥለቅልቀዋል ዛሬ ጥር 13 2016 በትግራይ በርካታ ከተሞች ሰላማዊ ሰልፎች መካሄዳቸው ተሰምተዋል ሰልፎቹን ያካሄዱት ከቀያቸው ተፈናቅሉ ዜጎች ናቸው ተብሏል ሰላማዊ ሰልፎቹ የተደረጉት በሽራሮ በሽረ በአክሱም በአድዋም ተንቤን በአዲግራት በጉልምሀዳ በኢሮ በመቀሌ ና ሌሎች ከተሞች ሲሆን ከጠዋት ጀምሮ በተካሄደ ሰልፍ የተለያዩ መፈክሮች ሲሰሙ ነበር በተለይ ከውልቃይ ጠገዴ ሙሉ በሙሉ ከተወሰኑ ሰሜናዊ ምዕራብ ማዕከላዊ ምስራቃይና ወደሚያስተናግዱና ዞኖች መፈናቀላቸውን የሚናገሩ ሰልፈኞቹም ወደ ቤታችን መልሱም ብለዋል የፕሪቶሪያ ውል ሙሉ በሙሉ በአስቸኳይ ተግበር የፌዴራል ጊዜ መንግስቱ አሰራሮች ኃላፊነታቸውን ይወጡም ሰርተን ለፍተን እንድንኖር ወደ ቤታችን መልሱን የትግራይ ግዛት የአንድነት ይከበር በምግብና ምድኒት ጦት እየተገረፍን ነው ከጥይት የተረፍን ድምጽ በሌለው ጥቃት እያለቅን ነው ሰዊ እርዳታ ይሰጠን የሚሉና ሌሎች መፈክሮችን በመያዝ የከተሞቹን አደባቢዎች መዞር ድምፃቸውን አሰምተዋል በሰልፎቹ ከህፃን አዛውንት የሚገኙባቸው በሺዎች የሚቆጠሩ ተፈናቂዎች መሳተፋ መሆናቸው ከተማ በተካሄደው ሰልፍ የተሳተፉ አንዲት ከትግራይ ምዕራባዊ ዞን የተፈናቀሉናት የእንጀራ መሰቦቻችን ባዶ ናቸው የሚበላ የሚጠጣ ስጡን መንግስት ለአይኑ ጠልቶናል ያስጠለሉን ለራሳቸው ስለተራቡ ለእኛ መስጠት ማካፈል አቅቷቸዋል አድኑን ብለዋል በሽራ ከተማ የተካሄደው ሰልፍ ሳታፊዎች ለምግባረ ሰናይ ድርጅቶች ትግራይ ያገልል ጊዜ አስተዳደር ለትግራይ ዳያስፖራ ማህበረሰብ ለፌዴራል መንግስትና ለዓለም አቀፍ ማህበረሰብ በሚደረስ ባሰራጩ ጽሁፍ ማጠቃለያም የፕሪቶሪያ ውል ሙሉ በሙሉ ይተግበር ምዕራባዊ ዞን ህዝብ ላይ በመካሄድ ላይ ያለው ድምፅ የሌለው ልቂት ይቁም ብለዋል ከዚሁ ጋር በተያዘ የትግራይ ተወላጅ ዳያስፖራዎች በማርማዶ የተቃውሞ ሰልፎችን አካሂደዋል የዳያስፖራ ማህበረሰቡ ተቃውሞ ሰልፍ ትግራይ ክልል አመራሮችን የሚኮን ነው ተብለዋል በተቃውሞ ሰልፉ ከተነሱ ነጥቦች መካከል ወንጀለኞች ወደ ፍርድ እንጂ ስልጣን አይገባቸውም የእርዳታ ሊሰረቁ ለፍርድ ይቅረቡ ትግራይ ፍትት አግኝ ትግራይ ለህዝብ የሚያስብ እንጂ ለስልጣን የሚቋምጥ አያስፈልጋት የሚሉ መፈክሮች ይገኙበታል የትግራይ ህዝብ ዳግም እንዲያነባ እንዲያለቅስ አንፈቅድም የብረታ ብረት ወደ ህግ እንጂ ወደ ስልጣን እንዲመጡ አንፈቅድም ያሉት ተቃዋሚዎቹም ዳያስፖራ ገንዘብ የሰረቁ አመራሮች በአስቸኳይ ለፍርድ ይቅረቡ ትግራይ የሁሉም ትግራዋይ ናት የሚል መልእክት እንዳሰሙ የተሰማ ሲሆን ባለፈው ቅዳሜ ጄኔቫ ስዊዘርላንድ የሚገኙ ትግራይ ተወላጆች በህዋት አመራሮች ላይ ያሰሙት ጠንካራ ተቃውሞ ነው ተብሏል የአፍሪካ ህብረት ስላም ጸጥታ ምክር ቤት የፕሪቶሪያ ሰላም ስምነት አፈጻጸም ለመገምገም ከጥር 18 ቀን 2016 ዓ ምት ጀምሮ ለሁለት ቀናት በትግራይ ክልል ጉብኝት እንደሚያደርግ ታወቀ የህብረቱ ስላምና ጸጥታ ምክር ቤት በትግራይ ክልል በሚያካሄደው ጉብኝት ከክሉ ጊዜ አሰራር አመራሮች ከሲቪክ ማዕበራት ተዋናያን በጦርነቱ ተፈናቅለው መቀሌ ከተማ ከተጠለሉ ማህበረሰቦች ጋር እንደሚነጋግር ታውቋል በተጨማሪም የፕሪቶሪያ ሰላም ስምነት አፈጻጸምን ሌሎች ቁልፍ ጉዳዮችን ይገመግማል ተብሎ እንደሚጠበቅ አማኒ አፍሪካ የተባለው ጸጥታ ምክር ውስጥ ተባባሪ ገለልተኛ ምርምር ተቋም በወ ጣ መረጃ አስታውቋል የህብረቱ የሰላም ጸጥታ ምክር ቤት ይህንን ጉብኝት ባለፈው ዓመት የካሄድ ወር ለማካሄድ አቀዱ እንደነበር ነገር ግን በትብብር እጦት ምክንያት ሳያከናውን መቅረቱን አማን አፍሪካ አስታውሷል ምክር ቤቱ ጥሪያ 2 ቀን 2016 ዓ ም አዲስ አበባ በሚገኘው ጽፈት ቤቱም በሰሜን ኢትዮጵያ የሰላም ሂደት በተለይ ምክትል ና ኮሚቴ ወቅታዊ የስራ ሪፖርት እንደሚያዳምጥም ታውቋል በተጨማሪም በዚሁ ቀን በሚኖረው ስብሰባ የጸጥታ ምክር ቤቱ ልኡካን በትግራይ ክልል ያደረጉትን ጉብኝት አስመልክቶም የሚያቀርቡትን ሪፖርትም ያዳምጣል ተብሎ ይጠበቃል የፕሪቶሪያው ሰላም ስምነት አፈ ፈጸም እንዲከታተል በአፍሪካ ህብረት ተቋቋሚ ቁጥጥርና ክትትል የባለሙያዎች ኮሚቴ እስካሁን የስራ ፈጸም ሪፖርት አቅርቦ እንደማያውቅ የገለጸው የአማን የአፍሪካ መረጃ ጥሪያ ሁለት የሚደረገው ስብሰባ ይህንን ጉድለት የሚሞላ ከመሆኑም በተጨማሪ የክትትልና ቁጥጥር ኮሚቴውን ስራ ዘመን ለማራዘም በቀረበው ምክር ሀሳብ ላይ ውሳኔ እንደሚተላለፍ ጠቁመዋል በተያያዘ ዜና አሜሪካ መንግስት የአፍሪካ ቀንድዩ መግተኛ ማይክ ሀመር በቀጣዩ ሳምንት አዲስ አበባ ተገኝተው የፕሪቶሪያ የሰላም ስምነት አፈጻጸምን የተመለከተ ውይይት ከአፍሪካ ህብረት ኮሚሽንና ከኢትዮጵያ መንግስት አመራሮች ጋር ውይይት እንደሚያደርጉ የአሜሪካ ውጭ ጉዳይ መስሪያ ቤት በወጣው መግለጫ አስታውቋል የፌዴራል መንግስትና የትግራይ ክልል አመራሮች ከፕሪቶሪያ ሰላም ስምነት አፈጻጸም ጋር በተያያዘ ያልተፈቱ ጉዳዮችን በውይት መፍትሄ ለመስጠት ፖለቲካዊ ግንኙነት ለማድረግ ቁርጠኛ መሆናቸውን የገለጹ ቢሆንም እስካሁን ግን ፖለቲካዊ ውይይት እንዳላደረጉ ይታወቃል የዜናችን እንደቀጠለ ነው ወደ ጉዳያችን አምራችሁ ኬንያ በአፄ አይለስላሴ ስም የሰየመችውን ፈጣን መንገድ አስመረቀች ጎረቤት ሀገር ኬንያ የፈጣን መንገዷን መውጫ ኢትዮጵያን ከ40 ዓመት በላይ ለመሩት የአፍሪካ እንድነት ድርጅትን በመሰረቱት አጻ ለስላሴ ስም ሰይማለች ካለፈው አምሌ ጀምሮ የተገነባው ይህ የፈጣን መንገድ መውጫ በናይሮቢ ዋና የትራፊክ ፍሰትን ለማቀላጠፍ በሚል በቻይና ና ኬንያ ተቋራጮች ተገንብቷል መንገዱ ከዛሬ ጀምሮ ለአገልግሎት ክፍት መደረጉ በትራፊክ መጫነቅ ምክንያት ሁለት ሰዓት ይፈጅ የነበረው መንገድ ወደ 2ያ ደቂቃ ዝቅ እንዲል የሚያደርግ ተገልጿል ባለአምስት መስመር ያለው ይህ የመውጫ መንገድ ከናይሮቢ በፍጥነት ለመውጣት እንደሚያስችል የኬንያ ትራንስፖርት ሚኒስትር ኪፕቾም በሙር ተናግረዋል ሚኒስትሩ አክሎም አዲሱ መንገድ ወደ ማካከላዊ ቢዝነስ ቦታዎችና መንግስታዊ ተቋማት አካባቢ ያሉ መጭናነቆችን ያስቀራልን ብለዋል የአገልግሎት ጠቃሚዎች በክፍያ ይጠቀማሉ የተባለ ሲሆን በቀን 65 አሽከርካሪዎችን የማስተናገድ አቅም እንዳለውም ተገልጿል ኢንጂነር ስለሺ በቀለ ስለ ባህር በር ጉዳይ ዝምታቸውን ሰበሩ አምባሳደር ስለሺ በቀለ የኢትዮጵያ የባህር በር ፍላጎት የማንም አካል የማይጎዳ ና በሰጥቶ መቀበል መርህ የተቃኘ ነው ብለዋል ራስን ለመጠበቅና ትብብር ለማጠናከር የባህር በር ያስፈልጋል ያሉት አምባሳደሩ በዚያ አግባብ በተገቢው ዲፕሎማሲ ና በሰጥቶ መቀበል መርህ የባህር በር የማግኘት መብት እንደሆነ አስረድተዋል አምባሳደሩ በተገቢው ጥንቃቄ ና ብቃት ባሉ የዲፕሎማሲ እየተመራ ጉዳይ መፍትሄ እንዲያገኝ ማድረግ ያስፈልጋልም ነ ያሉት ኢትዮጵያ ትልቅ ህዝብ ይዞ የባህር በር የሉ ሀገር በአለም እንደሌለ ያስታወሱት ስለሺ ቀጣይ ስድስት ዓመት ኢትዮጵያ ያዙ 150 ሚሊዮን ደር የሚል ትንበያ መኖሩን አመልክቷል የህዝብ ቁጥሩ ከዓለም ዘጠነኛ አደርገናል ያሉት አምባሳደሩ ለዚህ ሰፊ ህዝብና ያደገ የመጣውን ኢኮኖሚ በአግባቡ ለማስተናገድ ወደብ ወሳኝ ጉዳይ ነው ብለዋል ከኛ የባርበር ፍላጎት አኳያ በተጻራሪው የሚቆሙ ሀገሮች በኢትዮጵያ ወደ በማግኘቷ ተጎርተው ሳይሆን የኢትዮጵያ ማደግ በበጎ ስለማይመለከቱት የሚመጣ ነው ሲሉ ተናግረዋል አምባሳደሩ ገለጻ ኢትዮጵያ አቋሙን ያጣናከረችና ተጽዕኖ ፈጣሪነቷን እያጎለበተች ከመጣይ ስጋት ስለሚሰማቸው አለችበት እንድትቆም የሚፈልጉ አይሎች እንዳሉ ግልጽ ነው ብለዋል ተብሏል ኢትዮጵያን የሚጻረሩ ሀገራት ይታወቃሉ እነሱ ላይ ትኩረት ሰጥተን መስራት አለብን ተጻራሪዎቻችን ልክ በሚመጥ መልኩ ምላሽ በመስጠትና በመመከት የኢትዮጵያን ባህር በር ፍላጎት በአግባቡ ማሳካት ያስፈልጋል ብለዋል ኢትዮጵያ ከሶማሊላንድ ጋር ያደረገችውን የባህር ስምነት ተከትሎ ጉዳዩን ከሶማሊያ ጋር ውጥረት ውስጥ ለመክተት የሚፈልጉ ኃይሎች ኖራቸውንም አመልክተዋል ኢትዮጵያ በሰጥቶ መቀበል መርህ የተጓዘች የባህር በር ተከልክላ ሰላማ የሆነ ቀጠና ሊኖር እንደማይችል የተናገሩት አምባሳደሩ በጋራ ትብብር ላይ የተመሠረተ ልማትና እድገት ለቀጠና ወሳይ መሆኑን ጠቁመዋል የምስራቅ አፍሪካ ያቃጥናል ለማሳደግ እንዴት አድርገን የኢኮኖሚና የፖለቲካ ትብብር መፍጠር ይገባል የሚለው ላይ ማተኮር እንጂ የኢትዮጵያን ፍላጎት ብቻ መቃወም ተገቢ አይደለም ሲሉም ማሰባቸውን ሰጥተዋል የምስራቅ አፍሪካ ፖለቲካን በህዝቦች መካከል በሚደረግ የጋራ መግባባት በመሪዎች የትብብር መንፈስና በጋራ ጥቅም ላይ በተመሰረተ አግባብ ማልማት እንደሚያስፈልግም ተናግረዋል በአሳደር ስለሽ እንደገለጹት ኢትዮጵያ የባህር በር ፍላጎት ነጠቃሚነት በአብሮ የመስራት መንፈስ ላይ የተመረኮዘና ለጋራ እድገት የሚበጅ መሆኑን መገንዘብ ይገባል ብልጽግና ፓርቲ ለአስቸኳይ ስብሰባ መቀመጡ ተሰማ ፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ገዢ ብልጽግና ለአስቸኳይ ስብሰባ መቀመጡን ይፋ አድርገዋል የፓርቲው ፕሬዝዳንት በማህበሬ ስር ገጻቸው ላይ ባሰፈሩት መልእክት በአቤት አገራዊ ጉዳዮች በልዩ ልዩ ፓርቲ አጀንዳዎች ላይ ለመወየት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ዛሬ ከሰዓት ስብሰባ ጀምሯል ብለዋል ይህ ስብሰባ ኢትዮጵያ ና ሶማሊላንድ ከተፈራረሙት የወደብ ስምነት ማግስት ጫናዎች ከበረቱ በኋላ በዋናነትም የግብፁ ፕሬዝዳንት አብዱልፋታ አልሲሲ ሀገራቸው በሶማሊያ ሆነ በጸጥቷ ላይ ምንም አይነት የደህነት ስጋት እንዲፈጠር እንደማትፈቅ ፍቅርና ለዚህም ግብፅ ጣልቃ እንድትገባ ከጠየቀሽ ከሶማሊያ ጎን ትሰለፋለ ሲሉ ቀጥተኛ ዛቻ ካሰሙ በኋላ ነው ፓርቲው በዚህ ስብሰባ ይዞ የሚለው አቋምም እየተጠበቀ ነው የለቱ ዜናችን አበቃ ያላችሁበት ሰናይ ጊዜ ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉ።